ይላል ማለት ነው። ቀረስካ ፖዝ ላይ አንድ ሁለት ፍጥነት ሶስት አራት አምስት ስድስት ይወጣል። ዛሬ ይሄ ጉፋን ዘጠኝ አስር በቃ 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 ይሄ ትንሽ ጆክ አለው። ጎሉ አይታይማ፣ ምን እንደሚያደርግ ጎሉ ፎድ ያን ሞከረኝ ፋሚሊ ሞከረኝ። አምፖዛ ጀምር ላይ ላይ ለለም አምስት ስድስት አንድ ድገም ጀምር ጀምር አንድ ተጀምር ጀምር አንድ አንድ እኔ ኩድ ሁለት ሶስት ቶሎ ቶሎ ነው አራት ከድር ዘርበል ከድር ዘርበል ከድር ዘርበል ቆይ አረፈዋል። ሶስት አራት አንድ ይሄ እኮ አይዞርም እንደ ኢብራሂም ነው። እባክህ እንዴት ይዟል? አዎ በቃ ና ያዘው ነው። አንድ ሁለት ሶስት አራት አምስት ትክክለኛ ጎበዝ ስድስት ሰባት ና ሶስት በቃ ሩጥ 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 ቦታውን አላወቀውም። አንድ ሁለት ሶስት አምስት ስድስት ሰባት እሺ አለቀለቀ